ይስጥልኝ ባለፈው ትምርት ላይ ያቆምነው ህብረት የሚለውን ጀምረን የአምላክ ህብረት የሚለውን ነበር በጠቅላላ ያየነው አሁን ወደ ሁለተኛው መጣለው የመላእክት ህብረት የሚለውን አይነ ያቆምነው እሱን እንቀጥላለን ይሄን ትምርት ስንቀጥል የመላእክት ህብረት በስኬል ምራፍ አንድ ላይ ብዙ እልፍ አላፍ መላእክትን እናያለን በጣም ብዙ እንግዲህ መላእክት ስራቸው ያው መላላክ ነው አምጡ ሲባሉ የሚያመጡ ውሰዱ ሲባሉ የሚወስዱ አጥፉ ሲባሉ የሚያጠፉ የሚላላኩ ናቸው እዚህ ስኬል መጽሐፍ ላይ የምናያቸው መላእክት እንዴት በህብረት ይሰሩ እንደነበረ ትምህርት ስለምናገኝበት ነው ወደዚያ መጣኋችሁ መጀመሪያ ፊታቸውን ይናገራል እንደ ሰው እንደ ላም እንደ አንበሳ እንደ ንስር ይመስሉ ነበር ይላል ፊታቸውን ነው የሚናገረው ፊታቸው አንዳቸው ካንዳቸው ጋር አይመሳሰልም ግን የሚገርም ነገር ወደ ስራዎቻቸው ስንሄድ የሚገርም ነገር እናገኝባቸዋለን አንደኛ ሕዝቅኤል ምዕራፍ 1 ቁጥር 9 ላይ ክንፎቻቸው እርስ በርሳቸው የተያያዙ ነበሩ ሲሄዱ አይገላመጡም ነበር ይላል ተለያይተው አይሄዱም እሱ ይሄድ እኔ ምን ቸገረኝ የሚል አይገኝም ተማምለው አንዱ አንዱን ሊሸከም የተያያዙ የተጠጋጉ የተስማሙ መላእክትን የመላእክትን ህብረት እናያለን ወደ ስራቸው ውስጥ ሲገቡ ሁለተኛ ደግሞ እያንዳንዱ ወደፊት ቀጥ ብሎ ይሄድ ነበር ይላል ጉዟቸው አንድ አቅጣጫ ነው ወደ ኋላ ወደ ቀኝ ወደ ግራ የሚል የለም ህብረትን ካሳጣው ዋና ነገር ሁሉም የራሱ መንገድ ሊሄድ ሲል ነው ወደ ቀኝና ወደ ግራ እየተጓተትን ከመንገድ እንዳንወጣ ከነዚህ መላእክት ፊታቸው አንድ አይነት ካልሆነ ግን ወደ ድርጊትና ወደ ስራ ሲመጡ ግን በጣም ተመሳሳይ የሆነ ነገር የሚሰሩ ቀጥ ብለው የሚሄዱ ከመንገድ የማይወጡ በሶስተኛ ደረጃ መንፈስ ወደሚሄድበት ሁሉ ይሄዱ ነበር ይላል መንፈስ ወደሚሄድበት ሁሉ ይሄዱ ነበር ማለት ምን ማለት ነው ምሪት ይከተሉ ነበር መንፈሱ ሲቆም እነሱ ይቆማሉ ልክ እስራኤል ህዝብ ደመናው ይመራቸው እንደነበረ መንፈሱ ሲመራ ያው ጠብና ክርክር የለም ባጭር ቃል መንፈስ ቤተክርስቲያንን ይምራ ዘማሪያንን ይምራ እግዚአብሔር ይርዳን መንፈስ እንዲመራን ነው በዋናነት እነዚህ ምንም በመልክ ግንኙነት የሌላቸው ወደ ስራ ሲገቡ ግን እነዚህን የመሰሉ ጥሩ ጥሩ ነገሮች ያሏቸው መላእክት ናቸው አራተኛ እነዚህ እንስሳቱ እንደ መብረቅ ምስያ ይሮጡ ይመላለሱ ነበር ይላል እንደ መብረቅ ምስያ መብረቅ ኃይል አለ ቤት ሲንድ ሰው ሲገል ነው የምናውቀው ዝግምተኛ መብረቅ ደግሞ ታይቶ አይታወቅ ከፍተኛ ብርሃን አለው መብረቅ ካለ የተደበቀ ነገር ሁሉ ይገለጣል ብልጭ ይላል ለአፍታም ቢሆን እነዚህ የተለያየ ፊት ያላቸው በአራተኛ ኳሊቲያቸው እንደ መብረቅ ምስያ መመላለስ መስራት ማገልገል ነው ዝግምተኛ መብረቅ እንደሌለ ሁሉ ዝግምተኛ አገልጋይ ሊኖር አይገባም ነው ትምህርቱ በህብረት ውስጥ ዝግምተኝነት በጣም አደገኛ ነው እግዚአብሔር ከዝግምተኝነት ይመልሰን ይባላል እግዚአብሔር ይርዳን እነዚህ ፍጡራን እነዚህ አራት የሚገርሙ አካሄዶች አሏቸው ፊቶቻቸው አይመሳሰሉም ስራ ላይ ሲመጡ ግን እነዚህ በጣም ያሟሉ ነው እና
አገልጋዮች አንዳችን ካንዳችን ጋር ካንድ ቤተሰብ ብንወለድ መልኮቻችን አንዳይሆኑ ግን አንድ የሚያደርግ ምን እግዚአብሔር ሰጥቶናል ከዚህ የምንማረው አንድ መንፈስ ሰጥቶናል አንዱ መንፈስ ሰጥተናል ይላል አንዱ መንፈስ ደግሞ አይዘበራርቅ አቅጣጫን ያሳያል ይመራል ቀጥ ብለን እንድንሄድ ከመንገድ እንዳንወጣ ፈጣኖች እንድንሆን ሁሉን በስርዓት እንድናገለግል ይመራናል እግዚአብሔር እንግዲህ ይሄንን ትምህርት ይባርክልን በህብረት እንድናገለግል በህብረት እግዚአብሔርን ደስ እንድናሰኝ እግዚአብሔር ይርዳ ወደ ሶስተኛው ነጥብ እመጣለሁ የሰው ህብረት አሁን በተራ ነው እየመጣ ነው የአምላክን ህብረት አየን የመላእክትን ህብረት አየን ሰው ህብረት ውስጥ ይበልጡን ስፍራ የሚይዘው የሰው ህብረት ውስጥ አሁን እናጠናለን ወደ ሰው ህብረት ስንመጣ በመዝሙር 133 ቁጥር 1 ላይ ወንድሞች በህብረት ቢቀመጡ ነው መልካም ነው ነው ያማረ ነው ይህ መዝሙር ስለ ህብረት በተነሳ ቁጥር ሳይጠቀስ አያልፍም ያው ይህን ታሪክ ታውቃላችሁ እግዚአብሔር በሙሴ አማካኝነት ከግብጽ ከወጡ በኋላ ከሰጣቸው ህግና ስርዓቶች አንዱ በአመት ሶስት በዓላት ታደርጋላችሁ ነው የቂጣ በዓል ከፋሲካ ማግስት የመከር በዓል የፍሬ በኩራት የመክተቻ በዓል የዘጸአት 23 14 ላይ የምናገኘው ማለት ነው በእነዚህ በዓላት ወቅት እስራኤላዊ የሆነ ወንድ ሁሉ የእግዚአብሔር ስም ወደሚጠራበት ወደ መቅደሱ ወደ ኢየሩሳሌም ይጓዛል ታሪካቸውን ከኋላ ታስታውሳላችሁ በጣም እርግጠኛ ነኝ ገመድ ዘርግተው ምድሪቱን ከተበታተኑ ከዘርግተው ተከፋፍለው ከተበታተኑ በኋላ እንደገና የሚያገናኛቸው ምንም ምክንያት አልነበረም ይሄ በዓል ነበር ያገናኛቸው የነበረው በተለይ ለበዓሉ 3 እና 4 ቀን ሲቀር ከተለያየ የእስራኤል ከተማ ከየአቅጣጫው ከአራቱም አቅጣጫ ከሰሜን ከደቡብ ከምስራቅ ከምዕራብ 12ቱም ነገዶች ይጎርፋሉ ይመጣሉ ዳዊት ይሄንን በኢየሩሳሌም መቅደስ ጫፍ ላይ ቁጭ ብሎ የጻፈው እያየ የጻፈው ባይነ ህሊና ዛቦታ ላይ ሆነ እንመልከት ምንድነው ከተለያየ አቅጣጫ ነው የሚመጡትና ዳዊት አመጣጣቸውን ይመለከታል የሚኖሩበትን የበዓላት ቀናት ቆይታቸውን ይመለከታል መስዋዕታቸው አምልኳቸውን ይመለከታል ይሄንን ሲያስብ ወንድሞች በህብረት ቢቀመጡ መልካም ነው አለ እንደውም ዋና ሁለት ትልልቅ ነገሮችን ተናገረ ዝች አጭር ክፍል ውስጥ ብዙ ነገሮች ነው የተዘረዘሩት ሁሉንም መዘርዘር አንችልም ህይወትና በረከት ብሎ ነው የተቀለለው ግን ከዛ ፊት ቀደም ብሎ በዚህ በአሮን መደረቢያው በሽቱ በልብሱ በአርሞኒየም ተራራጠን በእነዚህ ሁሉ ይችን አጭር ክፍል ዘርዝሯል ሁሉን መናገር ባልችልም አርሞኒየም እንደ አርሞኒየም ጠል ነው የሚለውን ብቻ እንድንመለከት ፈልጋለሁ ይሄ የአርሞኒየም ተራራ በኢየሩሳሌም ካሉ ተራሮች ሁሉ በጣም ከፍ ያለ ግን አፈጣጠሩ የሚገርም በምድረ በዳ ላይ የቆመ ተራራ ነው አሁን እንደ አርሞኒየም ተራራ ጠል ነው ብሎ ሲል ተራራውን በአይነ ህሊናችን እኛ የምንመልከት በጠፍ ሜዳ ላይ የቆመ ግን ከስሩ ምድረ በዳ የሆነ ላዩ ግን ጠል ያለው ይሄ ጠል ማለት ከርዝመቱ የተነሳ በረዶ ይከማችበታል እና ይቀልጣል እንደውም ወንዝ ይሆናል
በዛ አካባቢ ያሉ መሬቶች ወደ አረንጓዴነት የሚለወጡት ከዚህ ተራራ በሚፈሰው ጠል ነው። የወንድሞች ህብረትን በዚህ ተራራ ሲያስተምረን አንድ ልናየው እና ልንይዘው የሚገባ ዋና ነገር አለ። በህብረቱ ውስጥ አንድ ወንድም መቶ ቆመ ማለት ወይም አንዲት እህት መጣ ህብረት ውስጥ ቆመች ማለት ከሷ የሚፈስ ረድኤት ወደ ሌሎች ይተላለፋል ነው። ይምጣልን ትምጣልን ልትባሉ የሚገባ መሆን አለባችሁ። አይምጣብን አትምጣብን ከተባለ እሱ ሞት ነው። እግዚአብሔር ይህንን አያደርግባችሁ። ለህብረት ጤና ሰጪዎች ናችሁ፣ ሰላም ሰጪዎች ናችሁ። ከእናንተ የሚፈስ የደረቀ ያዘነ ተስፋ የቆረጠ ህብረት ውስጥ ነው እናንተ እድል አግኝታችሁ ያላችሁት። እኔ ወደ ህብረቱ ሲሄድ ምንድን ነው ከኔ የሚፈስ ወደ ሌላው የሚሄድ ነገር ምን አለኝ? ሲያዩኝ ደስ ይላሉ። አይምጣ አይቅርብን ይምጣልን ባል ይሆን ብለን ልናስብ ያስፈልጋል። ያለዚህ አይነት ህብረት የእግዚአብሔር ስራ አይሰራም። እንዲህ የመሰለ ህብረት ያስፈልጋል። በተቃራኒው አትምጡብን ከተባለ እሱ ሞት ነው። አያደርግባችሁ። አንድ ጊዜ አንድ ኳየር በጣም በአንደበት ምክንያት ታመሰ። ስለ አንደበት ርዕስ ይዘህ አስተምረናል። ስለዛ ጉዳይ ላጠና አንዱ መጽሐፍት ሳገላበት አንድ ታሪክ አገኘ። አንዲት ህብረት በጣም የምትረብሽ ሴት ሚስጥራቸው እንግዲህ ሁሉም የአገልግሎት ዘርፍ የራሱ የሆነ የተደበቀ ሚስጥር አለው ዘው የሚቀር እሷ ሚስጥራቸውን ሁሉ ውጪ ታባክናለች እና በጣም ያዘኑባት ሴት ታሪክ ነው ያገኘሁት። ይባስ ብላ ደግሞ አንድ ጊዜ ፓስተሯን ጸልይልኝ ትለዋለች። በኃይል በመንፈስ ቅዱስ እንድሞላ ጸልይልኝ ትለዋለች። ለእሷ እየጸለየ ያለ ስለ እሷ የሚያውቅ እዛ ህብረት ውስጥ ያለ ሰው ሌላ ቦታ ላይ ቆሞ ይህንን ጸሎት እስኪያልቅ ይጠብቃል። ፓስተሩ በመንፈስ ቅዱስ ሙላት ብሎ አሜን ብሎ ልክ ሲጨርስ ያ ብድግ ብሎ ምን ይላል? እግዚአብሔር አምላክ ሆይ ይህች ሴት ታፈሳለች፣ ቀዳዳ ነች፣ በመንፈስ ቅዱስ አትሙላት ይላል። እሺ ሁለቱም ጸሎት ነው። እንዴት ግራ የሚያጋባ ነገር ነው። እግዚአብሔር ከዚህ አደጋ ይጠብቃል አይባልም። እንዲህ ያለ ምስቅልቅል ነገር ህብረት ውስጥ ሊፈጠር አይገባም። ይሄንን ነው ልተውላችሁ ፈልገው። ይሄ ህብረት ምን ቸገረኝ አይባልም፣ ይጠበቃል። አንመሰርተው ይህን መጀም ተምረነዋል ብዬ አስባለሁ። ህብረት በክርስቶስ ኢየሱስ ተመስርቷል። እኛ ግን ከአንደበት ጀምሮ በድርጊት የሚደረጉ ነገሮች ሁሉ ምን ልናደርገው ይገባል? ልንጠብቀው ይገባል። እኔ ምን ቸገረኝ አንልም። ኃላፊነት ህብረቱ በህብረት የምንሰራው ማንኛውም የአገልግሎት ዘርፍ ይሁን ጠባቂዎች እንደሆንን ልናስብ ያስፈልጋል። ከሚገርመው ነገር አባቶቻችን ምድራዊ ኑሯቸው እንኳን በህብረት ነው። አንድ ክፍል አሳያችኋለሁ። ነህምያ 12:27 ላይ መዘምራኑም በኢየሩሳሌም ዙሪያ መንደሮችን ሰርተው ይኖሩ ነበረ ይላል። መንደሮችን ሰርተው ይኖሩ ነበረ ነው። ምንድን ነው? ኢየሩሳሌምን ቅጥር በቀደሱ ጊዜ ቅዳሴውን በደስታ በምስጋና በመዝሙር በጸናጽል በበገና በመሰንቆ ለማድረግ ወደ ኢየሩሳሌም ያመጧቸው ዘንድ
ሌዋውያንን በየስፍራው ሁሉ ፈለጉ። ሌዋውያኑ ግን ወይ መዘምራኑ ግን በኢየሩሳሌም ዙሪያ መንደር ሰርተው ይኖሩ ነበር። የጥንት አባቶቻችን ዘማሪዎች አንድ መንደር ውስጥ ይኖሩ ነበር። ከዚህ ሐሳብ ተነስቼ አንድ ጥያቄ ሁልጊዜ መዘምራንን የምጠይቀው ነገር አለ። በህብረት መኖር ትችላላችሁ? እንደው ቤተ ክርስቲያናችሁ ሆኖላት ከተማውም ሰፊ ነው፣ ዘምራኖቻችንም አይድከሙ። እስቲ አንድ ቦታ የነሱን ፍላጎት በሙሉ ማለት አሁን ይሄ በጊዜው የሚያስፈልገው እያንዳንዱን ነገር ሁሉንም አሟልተ ኑሩልን ቢሏችሁ መኖር ትችላላችሁ ብዬላለሁ። ለምሳሌ ለነሱ ምላቸውንም ልበል። የጊዜውን እንግዲህ ወጣቱ የሚፈልገው ብዙ አይነት ኒድ ነው ያለው። ከዚህ ከዘመናዊ ከኢንተርኔቱ ጀምሮ ላፕቶፑ፣ ጁሱ፣ ኬኩ፣ ማንኛውም ነገር ሁሉ ቀርቦላችሁ ኑሩልን ብትባሉ መኖር ትችላላችሁ ብዬ ስል በአብዛኛው መኖር አንችልም ይላል። ይህ ሁሉ ነገር ተዘጋጅቶ ቤት ተሰርቶ አስፈላጊ ነገሮች ቀርበውላችሁ እንዴት አትኖሩም? አባቶቻችሁ እኮ ይኸው ኖሩ፣ አሳየዋችሁ። በአንድ አካባቢ ለአገልግሎቱ አመች እንዲሆን አባቶችም አስበው እነሱም ደግሞ እሺ ብለው በአንድ መንደር ኖሩ ለእግዚአብሔር ስራ። እናንተ ለምንድነው የማትኖሩት ብዬ ስል እስቲ የማያኖረውን ነገር ንገሩኝ ይላሉ። የማያኖረው ነገር ምንድን ነው የሚሉት? ያው እንግዲህ የመዘምራን ህብረት ያው ትልቅ የመዘምራን ቡድን ያው በርካታ ሰዎችን ስለሚይዝ ስብጥርጥሩ ሚዛኑ አህል ነው። የእድሜ፣ የትምህርት ደረጃ፣ የመንፈሳዊ የእድገት ደረጃ ያሉትን በአንድነት ሰብስቦ በአንድ ልብ፣ በአንድ ሀሳብ፣ በአንድ ዜማ፣ በአንድ መልእክት ማቅረብ እጅጉን ከባድ ነው። ግን ቢሆንም የመዘምራን ህብረት በአንድነት በህብረት ካልሆነ የእግዚአብሔር ስራ ተሰርቶም ስለማያልቅ ያለ ህብረት ምንድነው ያ ችግር ብዬ ስላቸው፣ አመል ወይም ባህሪ ይላሉ። አመል ወይንም ባህሪ ምንድነው? አንዱ እንዘምር ሲል አይ አንዱ እንተኛ ሊል ይችላል። አንዱ እንብላ ሲል አይ አንዱ እንጸልይ ሊል ይችላል። አንዱ እንሂድ ሲል አንዱ እንቀመጥ ሊል ይችላል። ይሄ ባህሪያችን ነው። ይሄ አያገናኘንም አሉ። ቀደም ሲል ግን አንዱ መንፈስ ጠጥተናል፣ በመንፈስ የሚመሩ እነዚህ ደግሞ የእግዚአብሔር ልጆች ናቸው የሚል ማረጋገጫ ይዘናል። ይሄ አመላችንና ባህሪያችን ታዲያ ከዚህ ጋር እንዴት ይሆናል? አመል በእግዚአብሔር ቤት ውስጥ ስንመጣ በእግዚአብሔር መንፈስ ሊቀየር የሚገባው ነገር ነው። ቢሆንም ግን ይሄንን ካልተውን፣ ይሄንን ከያዝን ምን ተብለን እንደምንነቀፍ ታውቃላችሁ? በኢሳይያስ ምዕራፍ 2 ቁጥር 6 ላይ የምስራቅን ሰዎች አመል ስለተሞሉ እንደ ፍልስጤማውያን ሟርተኞች ሆኑ ይላል። ልድገመው፣ የምስራቅን ሰዎች አመል ስለተሞሉ እንደ ፍልስጤማውያን ሟርተኞች ሆኑ። ፍልስጤም ማለት ዲክሽነሪ ላይ ሄዳችሁ ብታዩ ፍልስጤም ማለት እኔ ማለት ነው። እኔ ግትር፣ እኔ ያልኩት መዝሙር፣ እኔ ያልኩት ሰው፣ እኔ ያልኩት ሀሳብ ሁሉ ግትር፣ ካፒታል አይ። እግዚአብሔር ስራ ላይ ይሰራል። ይሄ እግዚአብሔር ከዚህ ያውጣን ያድናል። ነገሩ እንደውም እግዚአብሔር እኮ ደህንነታችንን
ባጭር ነው እግዚአብሔር እየሰራ ባህሪያችን ላይ ነው እግዚአብሔር ብዙ የደከመው ብዙ የሰራው ይሄንን ባህሪያችንን መቀየር መለወጥ ያስፈልገን ይመስለኛል ግትርነት በእግዚአብሔር ስራ ላይ እኔ ያልኩት ነገር በእግዚአብሔር ስራ ላይ አይሰራም እንደውም ስለ ህብረት በማነሳበት ጊዜ ትዝ የሚለኝ ይሄ ድንኳን ተካዎች ድንኳን ተካይ ጋር ምናልባት ሰርግም ሀዘንም ላይ ልብ በሉ ድንኳን የሚተክሉ ሰዎች መደማመጥ የለም እዛ ትከል ሲል እዚህ አፍርስ ይላል ዋ ይሄ የተበላሸ እኛ ድንኳን ተከል አይደለም ጎበዝ ያዝ ነው እኛ በእግዚአብሔር መንፈስ እየተመራ የምንሰራቸው ስራዎች ነው እንደዛ ባይሆን የተዘበራረቀ ነገር ከሆነ በእግዚአብሔር ስራ ላይ በጣም ትልቅ ችግር ነው የሚያመጣው እነዚህ ግትር የሚሉ ሰዎች በአንዳንድ ጊዜ ልብ ብዬ ስመለከት ባዶ ሰዎች ናቸው ይቅርታ አድርጉልኝ በየትኛውም ህብረታችን ላይ ዝም ብለን የስጋችንን ሀሳብ እንዲህ ካልሆነ ብለን የምንል ሰዎች አንዳንድ ጊዜ እንዲህ አይነት ሰዎች ጠጋ ብላችሁ ብትመረምሯቸው ባዶዎች ናቸው እግዚአብሔር ከባዶነት ይጠብቀን ስለ ባዶነት ትንሽ ልናገር እስቲ ቤታችሁ ሳሎን አንድ ኩፍስ ብሎ የሚቀመጥ ቃል ጉረኛ ቃ ምን ይባላል መሶብ ወርቅ አይደለም ዳንቴል ለብሶ የት ነው የተቀመጠው ሳሎን ግን ለትዝብት አሁንም እንኳን ይሄን የምታዳምጡ ያንን መሶባችሁን እስቲ ክፈቱት ትንሽ ልጅ የሚያጠግብ ዳቦ ውስጡ አታገኙ ግን ጉረኛ ሆኖ የት ነው የተቀመጠው መሶብ ታይታ ሳሎን ነው የሰውን ሰውነት የሚገነቡ የሚያወዙ ጣዕም ያላቸው ነቅቤ እነ ማር እነ ወተት እነ ስኳር የት ነው ያሉት ማድቤት ነጨው እግዚአብሔር ከባዶነት ይጠብቃል ስንከፈት የሚበላ ነገር የሌለ አገልጋይ ከዚህ እግዚአብሔር ያድነ አገልጋይ እንዲህ አይነት ድፍረት ውስጥ ከገባ ልክ አይደለም እንደውም እንዲህ አይነት ሰዎች ባሉበት ቦታ ላይ ጌታ ራሱ አይመቸው ሶስት ነገሮች በዚህ ዙሪያ ማሳየት ፈልጋለሁ ጌታ ኢየሱስ ክርስቶስ ራሱ ሙታንን ሊያስነሳ ሲገባ አባትም ይሁን እናት ውጡ ይላል አድርጓል ጴጥሮስ ጣቢታን በሚያስነሳበት ጊዜ የነበሩትን ሰዎች ሁሉ ልብስ አውልቀው ጉድ የሆነ ነገር ያደርጉ የነበሩ ውጡልኝ ብሏል ኤልሳ የራሷን ልጅ ለማስነሳት ከአንድ ሰው ጋር አስወጥቶ በር ዘግቶ ነው የጸለየላት ለምን እነዚህ ሰዎች ውጡ ተባሉ እዛ ጉልት ብለው ይመራመራሉ ወይም ይፈላሰፋሉ ምናልባት በዘመኑ ቅጠል በጥሱ እንትን አይልም ወይም እንዲህ አይነት አዋቂ ጋር አይወስድም እንዲህ ያሉ ይመራመራሉ የዘመኑም ሰዎች ብንሆን በአንድ ህብረት ልንጸልይ ስንሄድ ትዝ የሚለን ሐኪም ኪኒን ነው መርፌ ነው እነዚህ ሆስፒታሎች ናቸው ስፔሻሊስቶች ናቸው ይመጡልን እንዲህ አይነት ነገሮች ባሉበት ቦታ ላይ ጌታ ስለማይመቸው ነው ውጡ ይል የነበረው እርግጠኛ አሁን ውጡ አንባለው መንፈሱን አስረን ግን የሚደረገውን ባርኮት አንቀን እንይዛለን እግዚአብሔር ከዚህ ያድናል ይሄ አንድም ከባዶነት የሚመጣ ነው እግዚአብሔር የቃል ሙላቱን ይስጣችሁ እንደውም ወደ መዘምራኑ ለመለስ በአሞጽ 5:21 ላይ የዝማሬን ጩኸት ከኔ ዘንድ አርቅ የመሰንቆን ዜማ አላዳምጥም ይላል ይሄ ለየትኛውም ያገልግሎት ክፍል ሳይሆን የተሰጠው ለመዘምራን ነው
የዝማሬ ጩኸት አርቁ እግዚአብሔር አርቁ ካለ ከባድ እንደውም ባስ የሚል ነገር አለ በአሞጽ 6:6 ላይ በመሰቆ ድምጽ ለምትንጫጩ እንደ ዳዊት የዜማ ቃል ምታዘጋጁ ለእናንተ ወዮላችሁ ዋ ይሄ ደግሞ የከበደ ነው በመሰንቆ ድምጽ ለምትንጫጩ እዚህ ቦታ ላይ ደግሞ እግዚአብሔር ራሱ ይሄንን አገልግሎት ምን አለው ጫጫታ አለው ለምን ጫጫታ ሆነ ለምን ጫጫታ ሆነ ለምን የማይደመጥ ነገር ሆነ ከተለያየ ልቦች የሚወጣ ነገር ስለሆነ አንዱ መንፈስ ወደ አንድ አቅጣጫ መምራት ይችላል ብለን ተምረን እኛ እናዘበራርቀዋለንና ይሄን እግዚአብሔር ጫጫታ አለው እስቲ ባንድ ምሳሌ ማሳየት ፈልጋለሁ አሁን ይሄንን መልእክት የምትሰሙ ምናልባት በህብረት ካላችሁ በህብረት የምታዳምጡ ከሆነ እናንተ የምታዳምጡ ሰዎች በልባችሁ ውስጥ ያለውን መዝሙር አስቡ እኔ ምናልባት አንድ ሁለት ሶስት ላለሁኝ እናንተ ሁላችሁ ትዘምራላችሁ ተረዳችሁኝ አድርጉት ትምህርት አለው ይህንን ብዙ ጊዜ መዘምራንን አሰራቸዋለሁ እና በኋላ መዘመርም አይችሉም ከፊት ይጮኋል ከኋላ ይጮኋል ከዚህ ይጮኋል ከዚህ ይጮኋል የራሱን ማዳመጥ አይችልም ይህ ዝብርቅርቅ ያለ ነገር እግዚአብሔር ጫጫታ የሚለው አገልግሎት ነው እግዚአብሔር አገልግሎታችሁን ጫጫታ አይበለው ብዬ ነው የምጨርሰው አሁንም ይህንን ለምትሰሙ በቤተሰብ በቡድን አገልግሎት በቤተ ክርስቲያን በመዘምራን ህብረት ውስጥ በመሪዎች ህብረት ውስጥ ይህንን የምታዳምጡ እግዚአብሔር አገልግሎታችሁን ጫጫታ አይበለው ከአንዱ መንፈስ የሚወጣ ነገር ስለማያንጫጫ ማለት ነው እንደውም በአንዱ መንፈስ ይህንን አገልግሎት ብንሰራው የሚገርም ስራዎች መስራት ይቻላል አንድ ታሪክ ልናገርና ጨርሳለሁ ቅርብ ጊዜ ሰማሁት ነው መልካቸው ነጭና ጥቁር ግንባረ ቦቃ የሆኑ ሶስት በሬዎች ጫካ ውስጥ ይኖሩ ነበርና አንበሳም ቢመጣባቸው ክብ በመስራት እየተዋጉ ይከላከሉት ነበርና አንድ ቀን አያጅቦ መጥቶ ነጩን በሬ ምን ይለዋል ይሄ ነጭ በሬ ያስጨርሳችኋል ይላል ለሁለቱ እሱ ባይኖር በጨለማ አትታዩም የሚል መጥፎ ሀሳብ ለቀቀባቸውና ሁለቱም ተባብረው ነጩን አባረሩት ነጩ ብቻውን አግኝቶ በላው እና ጅቡ ተመልሶ መጣና ለጥቁሩ በሬ ግንባረ ቦቃ ካለ አሁን ለአደጋ የተጋለጠ ነህ ይለዋል ለነጩ በሬ ከዚህም የተነሳ ሁለቱ ተለያዩ ጅቡም ግንባረ ቦቃ ሆነ ለመጣ አለው ልትበላይ ነው አለው ጅቡም አንተ እኮ የተበላኸው መጀመሪያ ጓደኛህን አሳልፈህ የሰጠህ ጊዜ ነው ብሎ ጥቁሩንም በላው ልዩነታችን ውበታችንና ጥንካሬያችን የሚኖረው በአንድነታችን ውስጥ ነው እና አንድነት ይታደሳል የሰው አንድነት ህብረት ይታመማል እንደገናም ደግሞ ይታደሳል በየጊዜው መድኃኒቶች ከተሰጡት ለምሳሌ አንዱ ኪኒን ይቅርታ ነው እየተጠበቀ ከተሰጠው አንዱ ማስታገሻ የጥሞና ውይይት ነው ይቅር መባባል ነው እንኳን የሰው የእግዜሩም መድኃኒት ተገኝቶለታል አዳም በበደለ መድኃኒዓለም ስለካሰ ስለዚህ የህብረት ጠባቂዎች ነን በህብረት እንድንኖር እግዚአብሔር ሁላችንንም ይርዳል በዚህ ጨርሳለሁ ጌታ ይባርካችሁ